ሰላም ሰላም ጤና ይስጥልን የተከበራችሁ አድማጮቻችን እንደምናላችው ለታዊ ሐሙስ ልዩ ዝግጅታችን በእሰይ እነሆ አሁን ጀምሯል ዛሬ እንግዲህ ለተቀኑ ታሳስ 21 ቀን ነው በዚህ በዛሬው ቀን በእሴ ፕሮግራማችን በእርቅ በሰላም በይቅርታ እንደዚሁም በወቅቱ የሀገራችን ጉዳዮች የተለያዩ መረጃዎችን ይዘን ወደ እናንተ የምንቀርብበት ነው ዛሬ በስቱዲዮችን እንግዳና እንደዚሁም ወደፊት በሰይ አብራን በሙያዋ የምታግዘን እንግዳ ጋብዘናል በአሁኑ ወቅት በበጎ ፈቃድ አገልግሎቶች እንደዚሁም ደግሞ በሀገራችን አሁን በምትጠይቀው በተለይ ከድጋፍ ጋር በተያያዘ የመከላከያ ስራዊት ና የተፈናቀሉ ወገኖችን በበጎ ፈቃደኝነት በማገልገል ስራዎችን እያከናወነች ነው የምትገኘው እንግዳችን ህሊና አለም ብርሃና በራ ስለዚህ ሙሉ ስሟ ህሊና አለም ነው ህሊና አለም ስለዚህ ከእንግዳችን ጋር አብረን ቆይታ የምናደርግ ሆናለን እናስተዋውቃችኋለን እንግዳችን እንኳን መጣሽ። እኳ እንደናቀው እንዴት ነሽ እግዚአብሔር መስገን እንዴት ነ እንግዲህ ከረጅም ጊዜ የሰሜን ም ጉዞ በኋላ ነው የተገናኘ ነው እንግዲህ በእነዚህ ጉዳዮች ወቅታዊ ጉዳዮችን አብረን እናወራለን በድጋሚ በአድማጮቻችን ስም እንኳ እንደናመጣሽ እንኳ እንደናቀው ይሄኝ እንግዲህ አድማጮቻችን ከሊና አለም ጋር አብረን ብዙ የምናወጋቸው ጨዋታዎች አሉን ወቅታዊ ጉዳዮች እናነሳለን በ68 04 ላይ ቴክስት በማድረግ ጥያቄና ሀሳብ ካላችሁ እናስተናግዳችኋለን በ115 በ115 ላይ ደውሉ በስቱዲያችን የተለያዩ ጥያቄዎች ካሏችሁ እናስተናግዳቸኋል እንደዚሁም ለህሊናም ታቀርቧቸው ጥያቄዎችም ካሉ እናስተናግዳለን በተጨማሪም የዝግጅ ክፍላችን የውስጥ መስመር 0923 2511 ክፍት ነው እሱ ላይም ቴክስት ማድረግ ይቻላል መረጃዎችን እንለዋውጣለን እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ እሳይ ፕሮግራማችን ይቀጥላል ቀደም ሲል እንደገለጽንላችሁ ከእንግዳችን ጋር የሚኖረን ቆይታ አሁን ተጀምሯል እስቲ እንግዳችን በደንብ ስሜን አበላሸ እያልሽኝ ነው እስኪ በራስሽ አንደበት ምናልባት የቃላት መገጣጠም ስም ላይ አንዳንድ ጊዜ ተጽዕኖ አለው ሙሉ ስምሽ ስትጠሪ ማን ተብልሽ ምትጠሪ እኔ ስሜ ህሊና ለአለም ብርሃኑ አበራ ነው ል ማያፌ ድረስ እና ስሜን ያበላሹት የሆነ ነገር ያዛ ይመስለኛል ጥሩ ነው ህሊና ለአለም እንግዲህ ያው በሙያሽ የተማርሹ ጋዜጠኝነት ነው በጋዜጠኝነት ሙያ ደግሞ አሁን ሶሻል ሚዲያ ላይም እንቅስቃሴ እያደረግሽ ነው ሙያሽንም ለማዳበር እንደዚሁም ደግሞ በጋዜጠኝነት ሙያ ወደፊት ተመርቀሽም ትልቅ ደረጃ ላይ ለመድረስ የምታስቢያቸው ሀሳቦች አሉ አሁን ደግሞ ሀገር የጠየቀውን ወቅታዊ ጉዳይ ይመለከተኛል በሚል የራሱሽን የበጎ ፍቃድ እንቅስቃሴ ከጉሩፖች ወይም ደግሞ ከሚመለከታቸው ጓደኞች ጋር እየሰራችሁ ነውና እንደው ባጭሩ የተወለደች ህሊና እንዴት አደገች አሁን እስ ያለችበት ሁኔታ ምንድን ነው የሚለውን ባጭሩ ጠቅሰን ወደ በጎ ፍቃድ እንቅስቃሴ ሆን እንምጣ የተወለድኩት እዚ አዲስ አበባ ልዩ ስሙ አራት ኪሎ የሚባለው ሰፈር ነው ቶልጅ የሚያደግኩት እዛ ነው ያው በአንዳንድ ጉዳዮች ምክንያት አሁን አራት ኪሎ ለቅቄ አንድ ሁለት አመት ይሆነኛል ቱሉዲምቱ ነው ምኖረው አሁን ያለውበት አሁን ከቤተሰቦቼ ጋነኝ ትንሽ ቆይቼ ያው መውጣቴ አይቀርም ለታገቢ ነው እንደዛ ነገር ወደዛ መውጣት አይቀርም አሁን ሶሻል ሚዲያው ላይ እንትን እያልኩ ነው እየተሳተፍኩ ነው ብዙም ልጆች አሉ አብረውኝ የሚሰሩ ሀገር እንግዲህ አሁን ጥር ያቅርባለች ሁሉም በየ አለበት እንዲዋጋ ሀገሩን እንዲመክት እኛ ደግሞ ግዴታ መሳሪያ መታጠቅ አይጠበቅብንም ምክንያቱም ውትድርና ማለት መሳሪያ ብቻ መያዝ አደለም ወታደሮቻችን ሲዋጉ ሀገር ሲጠብቁ እነሱ ደግሞ የሚያስፈልጋቸው ነገሮች አሉ ከትንሽ ጀምሩ ማለት እኛ ትንሽ ነው ብለን የምናስበው እነሱ ጋር ትልቅ ነገር ነው ለምሳሌ ይቀያየራሉ ሲዋጉ ይከርሙና ሲቀያየሩ ማረፍ አለ ሲያርፉ የሚያስፈልጋቸው ነገሮች አሉ ምግብ ያስፈልጋቸዋል ቅያሪ ልብስ ያስፈልጋቸዋል አሁን እንደውም መከላከያው በጣም እየተቸገረ ያለው ሴት ስለሆን ከሴቶቹ ላስቀድምና ሴቶቹን አስቀድሜ እነሱ የንጽህና መጠበቂያ ሙዴ ያስፈልጋቸዋል ፓንት ያስፈልጋቸዋል ሴት ስትሆን ወንድም ቢሆን በየቀኑ መቀየር አለበት ሴት ስትሆን ደግሞ የበለጠ ቶልቶሎ ቶሎ መቀያየር ያለባቸው ነገሮች አሉ ሴቶቹ ጡት መያዣ ያስፈልጋቸዋል እንደዚህ ተጣጥቦ የሚቀይሯቸው ነገሮች ያስፈልጓቸዋል አሁን ምክንያቱም አሁን ሴት መከላከያ ሰራዊታችን ታጥበውም ራሱኑ ነው የሚለብሱት ራሱ የመከላከያው ልብስ ነው የሚለብሱት ና አንዳንድ ቢጃማዎች ያስፈልጋቸዋል ለምን እድሜ ዘመናቸውን አይዋጉም ትንሽ ያርፋሉ እየተቀያየሩ ስለሆነ ወደ ወንዶቹ ስመጣለ ካልሲ ያስፈልጋቸዋል ቦክሰር ከስር የሚያረጉት ያስፈልጋቸዋል የሚበሉት ነገር ውሃ ያስፈልጋቸዋል ውሃ ያልቃል ተራራ ለተራራ ሲሮጡ ነው እንትን የሚሉትና መከላከያው እየከፈለ ነው ዋጋ መከላከያው ብቻ ሳይሆን በየቦታው የአማራ ሚሊሻ አለ ልዩ ሀይል አለ ፋኖ ሁሉም እየተዋጉ ነው ለሀገር ቁመዋል ና እኛ ደግሞ ከኋላቸው ውነን ያው ልክ እንደ ቴጌጣ ከፊት መርቶ አደል ከኋላ ደግሞ ደጀን ይሆኑ የነበሩት እንደ ሱ እየሆነን ሀገራችንን አሁን ካለችበት እንትን ማላቀቅ እንችላለን አሁን ለሀገር ነው መቆም ያለብን ገብተዋል በቻል ነው አቅም በሁሉም ነገር አንዳንዴ እየወጣ ማውራቱ ራሱ አንዳንዴ ከበደል አይተናነስም ተኩሶ ከመግደል አይተናነስም ዝም ማለት በራሱ አንዳንዴ ደግሞ ትልቅ ክፍያ ነው ገብተዋል እንደ ወታደር ነህ ማለት ነው ምክንያቱም አሁን በሶሻል ሚዲያው ምናምን የሚጻፉ ነገሮች አሉ ግማሹ ሙሉ ለሙሉ ውሸት ነው አንተ በዋሸ ቁጥር እዛ ጋር ሚቀጠፍ ሰው አለ አንተ ውሸት ብሸት አንዳንዱ እውነትም ነው የሚወራው ነገር መረጃ ሰጪ አካላቶች ራሳቸው የቶቹ የእውነት የቶቹ የውሸት እንደሆነ አይታወቅም በሚመለከተንና ማይመለከተንን አለመለየት ትክክል እኛ አሁን አልተረዳ ነውም ሶሻል ሚዲያውን ለበጎ አላማ የሚጠቀሙበት ሰዎች አሉ እንደገናም በተቃራኒው ለመጥፎ ነገር ለማገዳደል ምናምን የሚጠቀም ሰው አለና ይሄንን ህብረተሰቡ ቢገነዘብ መልካም ነው ላለው አሁን ደግሞ ለፌስቡክ ምናምን የሚባል ነገር አለ ነው በፌስቡክ እኛ ለምሳሌ ከወደቁት ጋር እንወድቃለን ሚል ግሩፕ አለ ና እሱ አሁን በአንድ ሳምንት ውስጥ ነው ግማሽ ሚሊያን ብር ሰብስበን ልጆች የሄድ ነው ከብዙ ከአለም ሀገራት የተውጣጡ ኢትዮጵያን ነው ያዋጡትና ና እሱን ይዘን ወደ ኮምቦልቻ ግንባር ሄደን ነበረ የዛኔ ስንሄድ ባየነው ነገር በጣም እንያዘን ነው ምክንያቱም እዚህ አዲስ አበባ ቁጭ ብለን የምናወራውና ና ህብረተሰቡ ጋር እዛ ዋናው ጦር ቀጠና ስትገባ ሌላ ነው አሁን ከከሚሴ በኋላ ሬሳ ነበረ የነበረው ና እኔ አስቤ አላውቅም በይወቴ ሬሳ ያለው ብዬ ለምን አይቻል አውቅም እኔ እና እንትን ይለምደዋል መሰለኝ አይምሮ ይለምደዋል መሰለኝ ወዲያው ተላመድኩት ስለበዛ እና በጣም የወደሙ ንብረቶች አሉ በጣም ባንኮች ወድመዋል ተዘርፈዋል ብቻ አይደለም እንዳይመለሱ ተደርገው ወድመዋል ያው ግንኛ የ ኢትዮጵያያንን የወደምን መስራት እንችላለን ማቆም እንችላለን ዩኒቨርሲቲዎች ወድመዋል ሆስፒታሎች ወድመዋል እንግዲህ ይሄ አካል ነገ ብቆጣጠረው ሀገሩን አስተዳድሯዋለሁ ገዛዋለው ሚል አካል መሰለኝ እንግዲህ እንደዚህ እየወደቀ ያለው ግን እንደዚህ ሀገር ሊያሸንፍ ኖሮ ወይም ደግሞ እውነት ሀገር የመረከበ እድል ቢኖረ የትኛውን ሀገር ነው የሚረከበው እሱን ነው የኔም ጥያቄ የትኛውን አገር የትኛውን ዜጋ ነው የሚረከበው ኮምቦልቻ ቁጭ ብለን ህጻናቶቹ የሚጫወቱት ጨዋታ የተለየ ነው እኔ እናንተ ቃጤ ጢባጢቢ ወይ ኩኩሉ ነበር የተጫወት ነው የአራትና አምስት አመት ህጻናት ቦምብ መንቀል ነው የሚጫወቱት በጥርሳቸው እንትን ቀልሀ ይዘዋል ይሄ የወዳደቀ ቀልሀ እሱን ይዘው ነው የሚጫወቱት እና ትውልዱን ይህን ትውልድ ነው ወይ የሚገዙት ይህን ትውልድ ነው ወይ የሚያስተዳድሩት ነው ምትለው ምክንያቱም ከስር ተበርዟል በቃ አለቀ አሁን ህጻናቶቹን ቁጭ ብለን ስንጠይቃቸው እስቲ ወደፊት ምንድን ነው መሆን የምትፈልጉ ወታደር ያሉን በቃ ኢትዮጵያን እንትን ሚላትን መግደል ነው ምንፈልገው በቃ እነዚህ ልጆች አሁን በዚህ እድሜያቸው ተኩስ ነው የሰሙት ገብቶሃል እኔ እናንተ ተኩስ የምናውቀው ለአዲስ አመት ሸራተን የሚተኩ ሰውን ነው በእኔ እድሜ ለመጀመሪያ ጊዜ ቴ ነው እንግዲህ እንደዚህ ጦርነት ምናምን ከዛ ውጪ በታሪክ ነው ማቀው ሂስትሪ መጽሐፍ ላይ አስተማሪ አስተማረኝን ነው ማቀው እና ይሄ ጦርነት ከተጀመረ አንድ ጥቅም ምናገኘሽ ብትለኝ ሀገሬን አውኳት በስም በጣም ብዙ ሀገር አወቅን አንዱ እሱ ብቻ ነው እንደ አያምጣው በሌላ ነገር ብናቀው ደስ ይለን ነበር ግን አሁን ትውልዱ ተበርዟል በጣም ግራ ይገባሃል በቋንቋ ተበርዟል ሄዷል ጓደኞች ተለያይተዋል ከአንተ ጋ በፊት አብረህ የምትበላ ምጠጣ አንቺ ኮ እንዲነሽ ብለው ስም ይሰጡሃል አንተም ስም ትሰጣለ ምክንያቱ እዚጋ ጋር ወገንህ እየተደፈረ ነው በጣም ከሚያሳቅቁ ነገሮች ለመናገርም ያሳፍራል በየሆቴሉ እየገቡ አስበዋል በየሆቴሉ አልጋ ላይ መጸዳዳት ማለት በጣም ስት ምንድንነውሊና ያለው ሰው ሊያደርገው የማይችል ነገር አይሁን በቃ የላቸውም በአጠቃላይ ከየት ነው የተፈጠሩት ትላለ ህብረተሰቡን አስገድደው ምግብ ይሰጣችኋል ሳሀን ላይ መጸዳዳት ማለት እኛ ስመን የምናስቀምጠውን ሳሀን እንግዲህ ከምንም በላይኢትዮጵያዊነት ባህሉ የወጣ ና ያፈነገጠ ድርጊት አው እኛ በሃይማኖታችንም አይፈቀድም በአስተዳደጋችንም በህግም አይፈቀድ እንደዚ አይነት ነገር ፍጹም ከጭንቅላት በላይ የሆነ ነገር ነው ና ብዙ ጊዜ እንደዚህ በተለይ አሁን ከሰሜን ሸዋ ጀምሮ እስከ ላይ ድረስ አደረጓቸው የሚባሉ በዚህ በጋሸናማ አካባቢ አደረጓቸው የሚባሉ ድርጊቶች ብዙዎች ሲሰሙ ግራሚያጋባ ለማመን ያስቸግራል ምንድን ምክንያቱ ተብሎም አንዳንድ ጥናቶችም በተወሰነ መልኩ በወፍ በረር ለማድረግ የተደረገበት ሙከራ አለ እንደ ምክንያት የተቀመጠው አንደኛው የዚህ የሚጠቀሙት የአሽሽ ጉዳይ ነው ሀሺሽ ተጠቅመው ምን ያድርጉ ምን ያድርጉ ሰው ይግደሉ ሴት ይድፈሩ ይጸዳዱ እንግዲህ ቤተ ክርስቲያኑ ውስጥ መጸዳዳት ማለት ጭራሽ በቃ ከእምነት ጋራ ጥላቻ ትዩ ምና ትዩ ፈጽሞ የማይደረግ ነገር ነው እና አንደኛው የዚህ አደንዛዥ መጠቀም ነው የሚለው እንግዲህ ይሁን አይሁን የሚለው ገና ወደፊት በደንብ የሚጣራ ጉዳይ ነው በተለይ ከተማረኩት አካባቢ የተገኙ መረጃዎች እንደዛ ነው የሚያሳዩት ሁለተኛው ደግሞ የዚህ ራስን አውሬ አድርጎ መቁጠርና ለጉርብትናሽ ለማፍረስ ስትፈልጊ ለጎረቤትሽ ኃይለኛ ነትሽን ወይም መጥፎ ሰው መሆንሽ እንዲፈራሽ እንዳትገናኙ ደግመሽ ብትፈቅጅ እንኳን አንቺ ወደ እሱ እንዳትሄጂ የሚያደርግ አይነት ድርጊት በማድረግ በትግራይና በኢትዮጵያ ህዝብ መካከል ያለው ልዩነት ለማስፋት ሆም ብለው በጥናት በትሬሊንግ ያደረጓቸው ነገሮችም ናቸው የሚል አለ ይህን እንግዲህ ወደፊት በስፋት የሚወጡ የሰብዊ ጥናቶች የሚያረጋግጡት ጉዳይ ይሆናል እንደው ግን ምናልባት ምናልባት ከውይታችን ላይ አንድ ሀሳብ ለመጨመር በተጨባጭ የእናንተ ግሩፕ የት የት ሄዳችሁ ምንስ ይዛችሁ ሄዳችሁ ምናልባት አይነቶቹ ምንድን ነበሩ ትንሽም ቢሆኑ እኛ የሄድ ነው ይዘን ሄድ ነው ገዛ ስተን ሄድ ነው ለመከላከያው ለሴት ኃይሎቻችን የሞዴስ የፓንት የካልሲዎች ለወንዶቹ ቦክሰር ቴምር ያው የሚበላ ውሃ እንደዚህ ሽርጦች ምናምን ነው ይዘን ሄድ ነው በመጀመሪያ ስንሄድ እንትን ነው ደብረ ብርሃን ነው የመጀመሪያ ያረፍ ነው ደብረ ብርሃን ዩኒቨርሲቲ ውስጥ ገባን ትውልድ የሚቀረጽበት ዩኒቨርስቲ ውስጥ አሁን ሙሉ ለሙሉ የቁስለኛ ማገገሚያ ሆኗል እና በጣም ነው ምታዝ ነው ስታያቸው በጣም ብዙ በጣም ብዙ አልቆጠርኳቸውም ግን ሙሉ ግቢው ቁስለኛ ነው እንግዲህ ዋጋ እየተከፈለልን ነው አንዴ ወይ ሁለቴ የቆሰሉ አደሉም ሶስት አራት የቆሰሉ ናቸው እንደዛም ሆኖ ግን ወንያቸውን ስታይ እኔ አገሬን ወዳት አለሁ እንዴት ላለ በነገር ለኝ እኛ አፋችን ላይ ነች ኢትዮጵያ ያለችው አፋችን ላይ ነች አለቀ ምክንያቱም ከሀገራችን እንሰርቃለን እኛ ቢሮ በስነ ስርአት አንገባም እኛ የመንግስት ቀበሌ ወረዳ ምናምን ክፍለ ከተማ ብትሄድ ትክክለኛ መልካም አስተዳደር የለም ለደሞዝህ ነው የምትሰራው ሀገር እንደዚህ አይደለም የምትወደደው ሀገር እንደነሱ ነው የምትወደደው እያው እየሞት ኢትዮጵያ ያለችው እነሱ ጋር ነው እኛ ከወሬ ይዘለለ ምንም ምንም እያደረግን አይደለም እንዶም እያጠፋናት ይመስለኛል ታስቦ እና እነሱም ስናይ በጣም ነው ያዘን ነው አንድ ሴት እኔ ብቻ ነበርኩ ከግሩፑና ሌሎች ስምንት ወንዶች ናቸው ስንሄድ የነበረው ከኔ ወንዶቹ ናቸው ሲያዝኑ የነበሩት ወንድ ልጅ ያለቅሳል አይቻለሁ ሲያልቁስ በጣም አዝ ማለት ከዛ ከዩኒቨርስቲው ለቀን ወጣንና ጉዞ በንጋተው ጉዞው ጀመረን መንገድ ላይ ብዙ የተጎዱ መኪናዎች አሉ የተለያዩ የመክለ አዎ እንደዚህ የተቃጠሉ ነገሮች አሉ ብቻ ብዙ ናቸው በአጠቃላይ ከዛ እንዳልኩ ከከሚሴ በኋላ ሬሳ ነው ያለው ያው ለመድኩት ሬሳውን ሄድን ከዛ የሄድ ነው መጀመሪያ ኮምቦልቻ ነው ኮምቦልቻ ገባን ኮምቦልቻ ግንባር ቆመን ነገሮችን አየን እየሄዱም ነበረ እየተቀያየሩ ነበረ የተረፉት ተርፈው እየመጡ ሌሎች እየሄዱ ነበር አየን የተለያዩ ጄነራሎችን አገኘን በጣም ከሚባለው በላይ ጄኔራል ሲባል በጣም አግዝፈን ወይ ደግሞ አስፈርተን ነበር የምናስበው በጣም ተጫዋቾች በጣም ሰው አክባሪ ትንሽ ትልቁን አክባሪ ናቸው ጄኔራሎች ሁሉም እንትና እንትና ብዬ በጣም ሰው አክባሪ ናቸው እነሱን አገኘን አወራን የእርዳታ ይዘን እንደመጣ ነገር ናቸው ደስ አላቸው ምናምን ከዛ ስለመሸ ደሴ የተለቃ ነበርኛ ስንሄድ በቃ የተለቀቀች ቀን ወደ ደስ ይሄድን ልክ እኛ ደሴ ስንገባ ና ህብረተሰቡ ከቤቱ ገና ታፍሮ ከርሞ የደሴ ህዝብ ማለት ደስታው ሊገልጽ የሚወጣበት አጋጣ ገና መውጣቱ ነው ከቤቱ የደሴ ህዝብ ማለት ሰወዳድ ሳጠይቀው ሰጪ ነው አንተ ከየትም ና ቤቱን ከፍቶ የሚያበላ ህዝብ ነው በአጠቃላይ የወሉ ህዝብ ፍቅር የሆነ ህዝብ ነው ምንም ምንም አያስፈልግህም ወሎ ሄጄ ማረፊያ ጣለው ምናምን የሚባል ታሪክ የለም ና ይህ ህዝብ ታፍኖ ተጨንቆ ተጨቁኖ ሲገዛ የነበረ ህዝብ ነው ወርከ ምናምን ወርከ ስድስት ቀን ይመስለኛል ሲወጡ ሲያሳዝኑ ሲያሳዝኑ ሰውን አፍቋቸዋል እርስ በራስ ተነፋፍቀዋል በጣም ነው የሚያስለቅሱት በቃ በጣም እልልታቸው ምናቸው ያሳዝናል ሲቃለው ገብተዋል እና በጣም እንደ ተበደሉ ያስታውቃል ይሄ አውርተህ አይደለም ወይ ስለ ዘፍነህ ራሱ አትገልጸውም የእነሱን እንትን እነሱን አይተን ምናምን እንደገና ወደ ኮምቦልቻ ተመለስ ምክንያቱም ደሴ ገና መለቀቋ ስለሆነ ባንክ የለም እንትን ብለውታል አጥፍተውታል ገብተዋል ሊያጠፉን ነው የገቡት እነሱ እንገዛለን ብለው አይመስለኝም እንደኔ እንደ ግል ሀሳብ እያጠፉት ነው ጠፍቶ እንጥፋ ነው መሰለኝ የያዙትና ሀገር ማፍረስ አላማ ስለሆነ የታወቀ ነው ሙሉ ለሙሉ አጥፍተውታል ሀገሩን ባንክ የለ ሆቴል የለ ምናምን መልሰን ወደ ኮምቦልቻ ተመልሰን እዛው እንግዲህ በየትንንሽ ማደሪያዎች እንኳን የሚባሉትን በአይነ ምድራቸው አንትም ብለውታል አበላሽተውታል በጣም የላሸቀ ጭንቅላት ነው ያላቸው በጣም ኒንጃ ሌላ አስራ አምስት ትውልድ የሚረሳው አይነት አይደለም በተለይ የአማራ ህዝብ አይረሳውም ገብተዋል ይህንን ነገር መርሳት አይችልም በጣም ነው የተጎዳው በጣም የማንን በደል የማንን ግፍ እንደ ከፈለ ፈጣሪ ነው የሚያውቀው ይሄ ህዝብ አገሩን ነው እንዲም ሆኖ እንዲም እየሆነ አገሬን ነው የሚለ ኢትዮጵያ ነው የሚለ ወሉ አይልህም ኢትዮጵያ ነው አፉ ላይ የምታየው ራገር ሰላም ይሁን በቃኛ ችግር የለም ይልሀል ልጁ ሞቶበት ሀገር ሰላም ይልሁን ይልሃል እናቱ ተደፍራበት አብሽር ሀገር ሰላም ይሁን ነው ሚለ አሁ እንግዲህ ከየተገበራቸው አድማጮቻችን እያዳመጣችሁት የምትገኙት እንስሳ የተሰኘው ፕሮግራማችን ነው በወቅታዊ ጉዳዮች ላይ መረጃዎች ወደ እናንተ እያደረስን ነው በተለይ በዚህ በወቅታዊ ጉዳይ ወደ ሀገራችን መከላከያ ና ተለቀቁት አካባቢ ጉዞ ካደረጉ በጎ ፍቃደኛ ወጣቶች መካከል ህሊና ለአለምን ነው ጋብዘን እዚህ አብረን እያወራን ያለ ነው በጣም መሳጭ የሆነ የጉዞውን ቅኝት ነው እያሰማችን ያለ ነው ምናልባት አድማጮቻችን እናንተ በዚህ ጉዳይ ላይ ሀሳብ አስተያየት ካላችሁ ለዚህ ጉሩፕም መልእክቶች ካሏችሁ ጥያቄም ካሏችሁ እናስተናግዳለን እንቀበላለን 6804 ላይ ቴክስት አድርጉ ደውሉ በ1153 16 መጨረሻውን 19 በማድረግም ብትደውሉ መልክ መልእክቶችን እንቀበላችኋለን በዝግጅ ክፍላችን የውስጥ መስመር 92781518 ላይም ታገኙናላችሁ ቴክስት አድርጎ ሀሳባችሁን እናስተናግዳችኋለን ወጣት ሊና ለአለም ጋር እያወራን ያለን በጣም በርካታ አድማጮች እያዳመጣችሁ እንደሆነ ተስፋ እናደርጋለን በውስጥ መስመሮቻችን የተለያዩ መልክቶችም እየደረሱን ነው ጥቂቶችን ለማንሳት ያህል ደገፋው አንድ አድማጫችን ደውሎ እንደ ህሊና አይነቱ አርያነታቸው በጣም የጎላና እኛም የነሱን መስመር ተከትለን ወገኖቻችንን ድጋፍ ማድረግና የበኩላችን አስተዋጽ ማድረግ እንዳለብን የሚያስተምር ነውና በጣም ጥሩ ነው ህሊናን በእንግድነት ማቅረባችሁ ብሎናል ደገፋው እናመሰግናለን እንደዚሁም በውስጥ መስመራችን ከደረሱን ሀሳቦች መካከል አንዱ የ እንዲህ አይነት ነገር በተለይ ከመጪዎቹ ዲያስፖራዎች ጋራ በተያያዘ ሀገር ውስጥ ያሉት ወጣቶች በእንደዚህ አይነት መልኩ የራሳቸውን አስተዋጽኦ የሚያደርጉበት መስመር እንዳለ ሆኖ የበለጠ ደግሞ ይህንን ቅንጅት ከዲያስፖራዎች ጋር ማገናኘት አስፈላጊ ነው የሚልም ሀሳብ ተነስቷል። በአጠቃላይ ጥሩ ነው እንግዲህ አንቺም በርቺ እንላለን እኛም በእሰይ ፕሮግራማችን ስም ምናልባት ጥቂት ነገሮችን በተለይ ከዚህ ከወቅታዊ ሁኔታ ጋር ለማያያዛል እናንተ አሁን ሀገር ጥሪ ከማድረጓ ቀደም ብላችሁ ነው ወደ እንደዚህ አይነት ቦታዎች ላይ የሄዳችሁትና ምናልባት ቀጣይ ፕሮግራም አላችሁ ወይ ምንድን ነው የምታስቡት ሁለተኛ አሁን ዲያስፖራውም እየገባ ነው እና እነሱም ደግሞ የሚያደረጓቸው ጉዞዎች አሉ ከእነሱ ጋር የሚያገናኛችሁ መስመሮች ስፈጥራችኋሉ ወይ እስኪ እነዚህ ላይ እናውራ አሁን ወደ ዲያስፖራው ስንመጣ ሰሞኑን ሶሻል ሚዲያ ላይ ትንሽ እንዲሁም የጥቂት ሰዎች ቅሬታ እያቀረቡ ነበር ለምንድን ነው ለነሱ በነጻ የሚደረገው ብዙ ነገር እየተባለ ነው አንዳንድ ካምፓኒዎች አሁን ዲያስፖራውን በነጻ እዚህ ቦታ እናደርሳለን ምናምን ምናምን ይላሉ እንደዚህ ቀድሞ ሊጓዙ ለተዘጋጁት ለኢትዮጵያ ለምን አልተደረገም አይነት ቅሬታ ነው ሳይሆን እነሱ ምንድናቸው ናቸው ይሄን ያክል ማለት አንዳንድ ሰው ቅሬታ ያቀርባል እንደሚመስለኝ ግን እነዚህ ዲያስፖራውያን ኢትዮጵያ ውስጥ ሲገቡ ጊቭ ኢንድ ቴክ ነው ትንሽ እንሰጣቸውና ብዙ እንቀበላቸዋል እሱም ብቻም ሳይሆን ለእነሱ ለምሳሌ አሁን የጉብኝት የትራንስፖርት ሁኔታዎች ሲመቻች ሴፍ ምን የሚለውንም ነገር ምክንያቱም ጸጥታቸው ወይም ደህንነታቸው መጠበቅም ስላለበት በተለየ ሁኔታ ለእነሱ ትራንስፖርቴሽን መመቻቸቱ በበጎ ጎኑ ነው ማየት ያለብን አው እኔ የምለው በጎ ነው ይሄም ግን የሰጠናቸው ግልጋሎት እንዲያስቡ ምንፈልገው ነው ምል ልክ ከኤርፖርት ቤታችሁ ድረስ አድርሰናቸዋል የተወሰነ ገንዘብ ቀንሰንላቸዋል ያን ገንዘብ የቀነስንላቸው አዎ እንዲረዱት ነው ያን ገንዘብ በጣም ብዙ በጣም ብዙ ህዝብ እርዳታ ይፈልጋል እኔ እናንተ እዚህ ጋር ሻ የጠጣን እያወራን ይሆናል እዛ ጋር ውሃ ውሃ የጠማው ብዙ ሰው አለ የአንድን ዲያስፖራ ከቤቱ ከኤርፖርት ቤቱ ስታደርሰው ሁለመቶ ሀምሳ ብር ይሆናል ሊከፍል ነበረው ያን ሁለመቶ ሀምሳ ብር ቀጥታ እዛ እርዳታ ቦታ እንዲያደርሰው ነው ምንፈልገው እንጂ ኪሱ ከቶ ነገ በየመሸታ ቤቱ እንድናገኘው አይደለም ይሄንን እንዲያቀም ፈልጋለን የተንከባከብ ነው አገሩን እንዲጠቅም ነው እኛ አለንልህ ደህንነትህ እየተጠበቀ ነው አይዞህ ምንም አይደርስብህም እያል ነው ነው እሱ ደግሞ ይሄንን ተረድቶ እሺ እኔም የአቅሜን አረጋለሁ እናንተ የሸፈናችሁትን ነገር እኔ እዚሁ እረዳዋለሁ እንዲለን እንፈልጋለን በዛ ላይ ደግሞ ቦታው ላይ እንዲሄዱ እንፈልጋለን ምክንያቱም ውጭ ሀገር ስትሆን ምትሰማው ሶሻል ሚዲያው ላይ የሚጻፈውንና የሆነ ሰንበድ የሚነግርህን ብቻ ነው በአካል ስታዩ በጣም የሚለይ ነገር ነው በአካል እንኳን ዲያስፖራ ሆነ አይደለም እኔ እንኳን እዚህ አዲስ አበባ ውስጥ ያለሁት ልጅ ከመሄዴ በፊትና ሄጄ ካየው በኋላ ስሜቶቼ ይለያያሉ አቋሞቼ ይለያያሉ ሁሉ ነገሮቼ ለንትና ያለኝ የነበረው ነገር ወይ ጠፍቷል ወይ አለ ወይ ጭራሽ ጨምሯል ገብቷል እነሱም ሄደው እንዲያዩ ህዝቡ የተራበውን ህዝብ ያን እንትን ያን ህዝብ እንዲያዩ ባንዲራ ይዞ ፎቶ መነሳት ኢትዮጵያዊነት አይደለም ነግር ያለው የእኛ ትልቁ ጀብዱ ፌስቡክ ላይ ኢትዮጵያ ብሎ መጽሀፍ ወይንም ደግሞ ባንዲራ ለብሶ ፎቶ መነሳት ነው ይህ አይደለም ኢትዮጵያዊነት ኢትዮጵያ ቺ መስዋዕትነት መክፈሉ ላይ በጣም ኢትዮጵያዊነት መጽዋትነት የተከፈለበት ነገር ነው ደም ውስጥ ያለ ነገር ነው ይሄ ይሄ በፓስፖርት ወይም በምናም ይሰጣህ አይደለም ደም ነው ኢትዮጵያዊነት ማለት ስለዚህ እነዚህ ዲያስፖራዎች ሲገቡ እቃቸውን ቤታቸው አራክፈው ረፍት አርገው ቀጥታ የተራበው ህዝብ አሁን ገና ነው አመት በአል ደርሷል እኛ ቤት ዶሮ ሊሰራ ይችላል እናንተ ቤት በግ ታርዶ ይሆናል የሆነ ቦታ ግን የተራበ ህዝብ አለ ከበጉ ቀንስና ዶሮ ብላ አንተ ከዛ ግማሹን ያንን ህዝብ የሆነ ስጋ ግዛለት ምን ችግር አለ እኔ ደግሞ ዶሮ የሆነ ነገር ብበላስ አይ በልቼ ባሳልፍስ ምን ችግር አለ እቺን ወቅት ትንሽ ጊዜ ናት ኢትዮጵያ ትንሣኤዋ አቅርብ ነው እና ተጋግዘን እንድናሳልፋት እንተሳሰብ እርስ በራስ ያለን እናካፍል ችግር የለም ትንሽ ጊዜ እንትን ብንል ይሄ ብንረዳዳ ብንተሳሰብ ሀገር ነች የእውነት ሀገር እቺ ከሌለች ሶሪያ ያት የመንንያት በጣም ብዙ ሀገር ሀገር የሌለው ህዝብ አለ እኛ እቺን ሀገር ሊወስዱብን ነው ስለዚህ ዲያስፖራው ምንድን ነው ማሰብ ያለበት አሁን ይዞ የመጣውን ገንዘብ እንደ በፊቱ ብላክ ሌብል ላይ አይደለም ማውረድ ያለበት እዚህ የተፈናቀለ ህዝብ ላይ ነው ማውረድ ያለበት አዎ የምር በቃ መጣድል ቦታው ላይ ይሂድና ይ እንትን የወታደር ልብስ ዋጋ የተከፈለበት ልብስ ነው አርቲስቱ ለብሶ ታያለ የሆነ ምንም ተሳትፎ የሌለው ሰው ለብሶት ፎቶ ተነስቶ ታያለ የወታደር የመከላከያ ልብስ ደም ነው የሚከፈልበት ደም ማንም ተነስቶ መልበስ አይችልም በተአምር እኔ እንደ ግል በዚች እድሜ ያየሁት ደም ሲከፈልበት ነው በቃ ሰው ሲሞትበት ታያለ ለዛ ልብስ ስለዚህ እባካችሁ ይሄን ልብስ አትልበሱ ምንም ተሳትፎ ማታደርጉ ሰዎች ይህን ልብስ አትልበሱ አርቲስቶችም ምኖቶ ለምን ለፎቶ እንዳትለብሱት ይሄ በቃ ያ ልብስ እኔ ቃላት የለኝም በጣም ትልቅ ልብስ ነው ገብተዋል ከልብሶች ሁሉ የተለየና ውድ ልብስ የወታደር ልብስ ነው እባካችሁ ብድግ እያላችሁ አትልበሱት እውነት ነው ህሊና አለም እንግዲህ በወቅታዊ ጉዳይ ላይ ከበጎ ፈቃድ አገልግሎት አንጻር ነው እና ያውራን ያለ ነው ምናልባት እንዳልሹ ዲያስፖራውም ይህንን ግንዛቤ ነው መውሰድ ያለበት መንግስትም በዚህ ትራክ ውስጥ ነው እንቅስቃሴ ያደረግ ያለው በትናንትና ሁለት በሸግር ፓርክ እንኳ እንደናመጣችው ፕሮግራም ተከፍቷል በዚያ ፕሮግራም ላይ የተነሱ የተለያዩ ነገሮች አሉ ለምሳሌ የጉዞ ፕሮግራሞች መዘጋጀታቸውን በዚህ በደብረ መስመር እስከ ወልዲያ በዚኛው ደግሞ ከጋሸና ከባህር ዳር ተነስቶ ወደ ጋሸና የሚሄደው ወደ ወልዲያ መጨረሻ ያደረገ ጉዞ ፕሮግራም ተዘጋጅቷል በእነዚህ ጉዞዎች ውስጥ እንግዲህ የተጎዱትን ቦታዎች የማየትና ለነዚ አካባቢዎች ደግሞ አንድም እዚያው ላይ መደረግ ያለባቸው ነገሮች የሚደረግበት ሁለተኛ ስክሪን ተደርጎ ደግሞ ምንድን ነው እዚህ ጋር የጎደለው የሚለውን በሚመለሱበት ሰዓት የቤት ስራቸውን ሰርተው ህክምና ለሚያስፈልገው ህክምና ቁሳቁስ ሌሎች ነገሮች ለሚያስፈልገው በዛ መልኩ ተግባራቸውን የሚወጡበት ሁኔታ ይፈጠራል ማለት ነው ስለዚህ ይህንን እንግዲህ ከዳር ለማድረስ መንግስት በጀመረው አቅጣጫ የራሱን የቤት ስራ ይሰራል ዲያስፖራው ደግሞ በግሉ መንግስት በመቻቸው ብቻ ሳይሆን እኔ ብሎ ደግሞ በራሱ ሊያደርገው የሚገባቸው ነገሮች ካሉ እንዳልሹ ሁሉ ነገር በቁጥብነት እዚህ አሁን የሚመጣው ለመዝናናት ለመጨፈር ወይ ለመደነስ አይደለም የሚመጣበት አላማ ሀገራዊ ጥሪ ነው የሀገር ኢኮኖሚ መመለስ አለበት መገንባት አለበት የተጎዱ ወገኖች ደግሞ አለንላችሁ ልንላቸው ይገባል እና በዛ ደረጃ ነው እነዚህ ነገሮች ማየት ያለብን ጋም መስራት የሚፈልግ ዲያስፖራ ካለ ሶሻል ሚዲያውን በመጠቀም ልንቀሰቅስለት እንችላለን ቦታው ላይ አብረናቸውም ልንሄድ እንችላለን አይተለው ስለመጣን ችግር የለውም እና ደህንነታቸው እንዲጠበቅላቸውም ከፈለጉ መንግስት አለ መንግስት ስራውን እየሰራ ነው የዲያስፖራ ሚኒስቴር ነው ወይ ኤጀንሲ ምናምን አለ ከእነሱም ከእኛ ጋር መስራት ከፈለጉ ሶሻል ሚዲያው ላይ በጣም ብዙ ለህሊናቸው ናቸው የሚያድሩ በጎ ፈቃደኞች አሉ እነሱንም ማነጋገር ይችላሉ ምናልባት ህሊና እንደው አጠር ያጠራ ያሉ ጥያቄዎች አሉኝ ና እንደው እዛ ሰሜን ወሎ እስከ ደሴ ባለው እንቅስቃሴያችሁ የማረሰው ነው ምትዩ አንድ ነገር እዛ በሜዲያ አር ልረሳው የማልችለው ትዕይንት ነው ምትዩ ነገር አንድ ነገር እስኪ ነገሪን እንደው ከምታስታውሻቸው ነገሮች ማለት ብዙ ናቸው ግን እንትኖች አሉ እንደዚህ የተለያዩ ዜጎች አሉና አፋር አፋር ያልተወራለት ጀግና ነው አፋር ድምፁን አጥፍቶ ነው ኢትዮጵያን ድምፁን አጥፍቶ እንድታወራለት አይፈልግም ወሬም አይፈልግም በአጠቃላይና በመኪናሸክሽከዋል ዝም ብሎ በቃ አው ልብስ አይለብስም ይሄ መከላከያ ልብስ አይለብስም ሽርጡን ታጥቆ ነው በቃ አለቀኔ አፋር ስራውን የሚሰራ ነው እና እንትን ይጮሃሉ እንደ እንትን ለካ እንደ አምፑላንስ እና አምፑላንስ ነው ምጠብቀው ታያ ነው አምፑላንስ ነው የምጠብቀው ለካ ሰው ነው እንደዛ እየጮኸ ያለሁኝ እሱ ጥሪ ሰው ጠይቄ እሱ ጥሪ ማለት ከየት እንደሚወጡ አታቂም አንድ አፋር እንደ እሱ እያለ ጮኸ ማለት ከተለያየ ቦታ ወጥተዋል በቃ እና ጥሪ ነው ገብተዋል ጠላትን እሱ ሊሰዋ ይችላል እንደዛ ሲጮህ ግን ሌሎቹ ያጠቁድምፅ አካባቢ ይመጣሉ እና ጀግናሽ ሁሌም ሳትጠሪው ጠሪው የምታልፊው ብትለኝ አፍ የአፋር ህዝብ ነው እና በቃ ስራቸውን ብቻ የሚሰሩት አፋር ቆሙ ሲያወራ አታይም ምንም አታዩምሱግለዚ ፖስት አታዩም ስራውን ነው የሚሰራው አገር ነው የሚጠብቀው ሀገር ስላስለቀቀ አገሬ ነው ደግሞ አይልህም በቃ እኔ እኔ ሊያዘው ምናምን የለም አስለቅቁ ሌላ ሊያስለቅቅ ነው የሚሄደውና እውነት ነው ጋምቤላ የጋምቤላ ተወላጆች አሉ ከመከላከያ ጥሙ አብረው መከላከያ ውስጥ ያሉ ሀገር ይወዳሉ በትክክል ነው ምነግርህ ይሄ አይፎ እንደኛ አያወሩ አሁን እኛ እናወራለን አሁን እኔ እያወራውልህ ነው አይደል እንደዚህ አድርግ ይመጣው ልሃለሁ እነሱ አይሉ ነው የሚከፍሉት በቃ በቃ አለቀ መስዋዕትነትን እነሱ ይክፈሉ በቃ እና በጣም ነው የገረመኝ በቃ አይወራላቸውም እነዚያ ሁን ጋምቤላ ብላ ውርተት አቃል አታቅም የምር ኢትዮጵያን የሚወዱ ናቸው በቃ አያወሩም ቆሞ ወሬ የለም ሁላ እንግዲህ ሶስት አራት ቆስሎ አሁንም ሊሄድ ነው ይልሃል ረ እንዲ ወንፊት ሆነሃል እኩ ምንድን ሀገር ነች እስክሞት አለው በቃ እና ይሄ ይሄ ሁሌ ማረሰውም በቃ ወደፊትም ነው ማረሰው በጣም ነው ይገርመኝ እንግዲህ ጥሩ ነው በዚህ እድሜ በእውነቱ ሁላችን ማየት የምንፈልገው ና ያው ውጊያው በየድርሻችን ሁላችን እየተዋጋን ነው እኛም በሚዲያችን ይሄ ፕሮግራም በተለይ እሰይ በእርቅ በሰላምና በይቅርታ ጉዳዮች ላይ ነው ትርኮትን ያደረገው እንግዲህ እርቅ ሰላምና ይቅርታ በአሸባሪው ሀይል ደጁ ከተዘጋ በኋላ ሁላችንም ፊታችንን ያዞር ወደ ሀገራችን ነው ሀገር እንዳትፈርስ አስፈላጊውን መረጃ ስንቀሰቅስ ነው የከረም ነው በጦርነቱም ጊዜ አስፈላጊውን መረጃዎች የሰጠን የድጋፍ ስራዎችም ሲሰበሰቡ ከክፍለ ከተማ እስከ ላይኛው አመራር ድረስ የተለያዩ ባለድርሻዎችን እየጋበዝን በስልክ እያስገባን የሚደረጉ ድጋፎችንም ስናስተላልፍ ነበር ና እኛም የበኩላችንን ተወተናል ብለን እናስባለን ያንቺ ደግሞ ይለያል የእናንተ ደግሞ ይለያል ቦታው ድረስ ሄዳችሁ በአይን ማየትና የሀገር ፍቅር ስሜትን መግለጽ እጅግ በጣም መታደል ነው ወደፊት ደግሞ ከዚህ በበለጠ ትልቅ ስራ ሰርታችሁ እንደምንገናኝ ተስፋ እናደርጋለን ምናልባት እንደው መመስገን አለባቸው በዚህ ጉዞችን ላይ ተሳትፎ አድርገዋል አግዘውናል የምትሏቸው ምንም እንኳን ድጋፉ በሶሻል ሚዲያ የሚሰበሰብ ና ብዙ ቢሆንም ወይም ማንነታቸውን ለመለየት ቢያስቸግርም ጥቂቶችን እንደው እንደ ምስጋና ድል አመስግኝ እኔ ማመሰግነው ፌስቡክ ላይ ያሉ ፌስቡክ ተጠቃሚያን በጠቅላላ ነው ማመሰግ ፖዘቲቭ በቃ ፌስቡክ ማለት አንድ መንደር ነው ከጎረቤት ጋር ትጣላለ ፌስቡክ ላይ የምንጣላለን ከዛ በሆን ነገር እንነጋገራለን እንግባባለን ከዛ ደግሞ እንትንም ትላለ ፌስቡክ ማለት በጣም ወደው ቦታ ነው ወድጄው ሳልገባው እያላውቅም ብዙ ቤተሰብ አለን ቤተሰብ ነን ፌስቡክ ላይ እነሱን ማመስገን ፈልገው ለምን እነሱ ናቸው የሚሰበስቡት አረብ ሀገር የሚሰሩ ሴቶች ደግሞ በጣም መመስገን ነው ያለባቸው ከቤተሰቦቻቸው ከልጆቻቸው ከምናምን ነጥቀው ለእርዳታ አረብ ሀገር የሚሰሩ ሴቶች ሁሌም ለእርዳታ ዝግጁ ናቸው ሀገራቸውን ይወዳሉ ሁሌም ሰላሟን ነው የሚፈልጉት ምክንያቱም ቤተሰቦቻቸው እዚህ ነው ያሉት ጥለው ነው የሄዱት ልጆቻቸውም እዚህ ነው እና ግንባር ቀደም የአረብ ሀገር የሚሰሩ ሴቶችን ሁሉንም ጓደኞቼን ማመስገን እፈልጋለሁ በቀጣይ እንደዚህ በጎ ፈቃደኞች ለነብሳቸው ብቻ የሚሰሩ በጎ ፈቃደኞች አሉ ለዛውም በጣም እየታሙ በጣም ነው የሚታሙት ፌስቡክ ላይ ብታይ ብር በሉ እንደዚህ ሆኑ ምናምን የሚባሉ ብዙ ልጆች አሉ ይህን ሁላ ተቋቁመው እስካሁን ስላሉ በጣም ነው ነው ምናልባት እንደ በዚህ እድሜሽ ወደ ጦር ግንባር በተለይ ለድጋፍ ሊሄድ ስቴ እናትሽ ምናሉ እንደወስኩ ትንሽ ነገር ብናነሳ እኔ እኔእንዳት ይጃል ተማልሽም አይ አረ ደናድር እንኳን የለኝ ባክሽ ምን ያለችኝ ና እኔም ደፋር ነኝ ብዬ አስባለሁ እወዳለሁ እንደዚህ አይነት ነገር እኔ ወታደር ና ምናምን እወዳለሁ በዚህ አጋጣሚ ሌተናል ጄነራል በአጫ ደበሊን በጣም ነው የምወደው እና ብዙ ሰው ያውቃል በጣም ነው አድናቂ ነሽ እና እሱን ራሱ ባይ ደስ ይለኝ ነበር ማለት እመኝ ነበርአጋጣሚ አጋጣሚ ሆኑ ደግሞ አየውት ባላነጋግረውም ወደፊት ግን አነጋግረዋለሁ ስለዚህ እናትሽ ብዙ ስጋት አልነበራትም አይ አልነበራትም ታቃለች በቃ የምሄድበት ሄጄ እንደምመለስ ታቃለች ለዛ ብዙ እንትን አላለችም ስለዚህ በስትመለሺ ያለው ነገር ኮንታክት ምናምን ኔትወርክም ስለማይኖር ብዙን ጊዜ ችግሮች ስጋቶቹ ምናምን ከቤተሰብ ጋራ ብዙ ኮንፈርት የማይሰጥ ሊሆን ይችላል ብዬ ስለማስብ ያይ ነገሪያት ነው የሄድኩት ኔትወርክ እንደሌለም ስለነገርኳት እሷም እዚሁ መንግስት ቦታ ነው ያለችው ና ብዙ እንታቀዋለች ስለዚህ ብዙም እንትን አላለችም ስለዚህ ከጎንሽ ነበሩ በዚህ አጋጣሚ ምስጋና ለእናትሽ ማቅረብ ትችላለሽ አዎ እንግዲህ አድማጮቻችን እየተከታተላችሁት የነበረው ሰይ ፕሮግራማችንን ነው በወቅታዊ ጉዳዮች ላይ እንግዲህ ከህሊና አለም ብርሃን ጋራ ቆይታ አድርገናል የበጎ ፈቃድ አገልግሎት ላይ በተለይ በፌስቡክ መንደር ድጋፍ በማሰባሰብ ለ መከላከያ ሰራዊት በኮምቦልቻ ና በደሴ አካባቢ ለሚገኘው ሀይል ድጋፍ በማድረግ በቅርቡ ተመልሰዋል እንኳን ና መጣችሁ በሚል ነው እዚህ ፕሮግራም ላይ የጋበዝ ናቸው ወደፊት ደግሞ ሌሎችንም የቡድኑን አባላቶች የጋበዝንም ጥሪ የምናደርግበት ሁኔታ ይኖራል ህሊናም ደግሞ ከኛ ጋር አብራ በእንደዚሁ በሙያዋ የጋዜጠኝነት ሙያ ተማሪ ስለሆነች አብራን ከኛ ጋር የምትሰራበትና ፕሮግራማችንን የምትቀላቀልበት ሁኔታም እናመቻቻለን አብራን እንደምትሆን ተስፋ እናደርጋለን አርማ ጉዳዮቻችን እንግዲህ በዛሬ ባቀረብናቸው ጉዳዮች ላይ የተለያዩ ሀሳብ አስተያየቶቻችሁን ያደረሳችሁን እናመሰግናለን በተለያየ ምክንያት በስልክ መስመር ቢዚ መሆን መልእክታችሁን ማድረስ ያልቻላችሁትንም ሁላችሁንም እናመሰግናለን ስትካተሉት የነበረው በዋሽ ፌም ጽና ነጥብ ሰባት የእሳይ ፕሮግራማችን ነው በዚሁ ፕሮግራማችን ተጠናቋል ህሌና እጅግ በጣም እናመሰግናለሁ ፕሮግራማችን አልቋል ጤና ይስጥልን መልካም ለታሙስ